ወርቄ፣ አራዶም፣ ቆቦና ሮቢት በርካታ ሰዎች ታፍነው ተወስደው መሰወራቸውን ከስፍራው መረጃ ደርሶናል። በተጨማሪም ቆቦ ከተማ ቅንጭብ ተብሎ የሚጠራ አካባቢ ላይ ቁጥራቸው በውል የማይታወቅ ነገር ግን በዛ ያሉ ወጣቶች በአንድ ቀን ወያኔ ደራሽ ናቸውም ከአካባቢው የሚገኙ የመረጃ ምንጮቻችን አረጋግጠውልናል። በእነዚህ አካባቢዎች እንደ አጠቃላይ ወያኔ ያደረሰውን ሰብአዊ ውድመት ተጨማሪ ማጣራት የሚሻና እጅግ ከፍተኛ የሆነ መሆኑንም ለማወቅ ችለናል። በአጠቃላይ በአፋር አዲግራትና ራያ እንዲሁም አድርቅ አካባቢዎች ያለውን የጦርነት ሁኔታ መረጃ በሰፊው ይዘናል። ወደኋላ በዝርዝር የምናደርሳችሁ ይሆናል። የኢትዮጵያ ብሔራዊ ባንክ በሀገሪቱ የሚካሄዱ ህገወጥ የገንዘብ ዝውውሮችን ለመቆጣጠር በጥቆማ ለሚተባበሩ ግለሰቦች የተለያየ መጠን ያለው ወረታ እንደሚከፍል አስታወቀ። የአውሮፓ ህብረት ፓርላማ በሰሜን ኢትዮጵያው ጦርነት ህጻናት ለጦርነት ተመልምለዋል መባሉን አጥብቄ አወግዛለሁ አለ። ሰላም ጤና ይስጥልን። ይህ ኢትዮጵያን ኢንሳይደር የመረጃ ሰዓት ነው። በዛሬው ዕለት በሀገር አቀፍና ዓለም አቀፍ ደረጃ የተከሰቱ አበይት ጉዳዮች ተለይተው ተይዘዋል። የእነዚህን ሰሞነኛ ክስተቶች መረጃና ትንታኔ የያዘ ጥንክራችን እንዲከታተሉ በአክብሮት እንጋብዛለን። እነሆ ኢትዮጵያን ኢንሳይደር ሀገረኛና ዓለም አቀፍ መረጃ ተጀመረ። በመጀመሪያም ቆቦና አካባቢው ያሉ መረጃዎችን እናስቀድም። ወርቄ፣ አራዶም፣ ቆቦና ሮቢት በርካታ ሰዎች ታፍነው ተወስደው መሰወራቸውን ከስፍራው መረጃ ደርሶናል። በተጨማሪም ቆቦ ከተማ ቅንጭብ ተብሎ የሚጠራ አካባቢ ላይ ቁጥራቸው በውል የማይታወቅ ነገር ግን በዛ ያሉ ወጣቶች በአንድ ቀን ወያኔን ደረሸናቸውም ከአካባቢው የሚገኙ የመረጃ ምንጮቻችን ነግረውናል። በእነዚህ አካባቢዎች እንደ አጠቃላይ ወያኔ ያደረሰውን ሰብአዊ ውድመት ተጨማሪ ማጣራት የሚሻና እጅግ ከፍተኛ የሆነ መሆኑን ለማወቅ ችለናል። በአሁኑ ሰዓት ደግሞ አላማጣ ከተማ ላይ ህወሓት ከፍተኛ የሆነ አፈሳ እያካሄደ ሲሆን ከዚሁ ከአላማጣ የሚያፍሳቸውን ወጣቶችም እያሰለፋቸው ያለው በሌሎቹ ወጣቶቹ በማያውቋቸው ግንባሮች መሆኑን ከስፍራው መረጃ ደርሶናል። ከዚህ አፈሳ ለማምለጥ በርካታ ወጣቶች ወደ ተለያዩ የገጠራማ አካባቢዎች ሸሽተው በመሄድ በማሽላ አዝመራ ውስጥ ተደብቀው እንዳሉ ለማወቅ ችለናል። ባለፈው ሳምንት ከራያና ቆቦ የተዘረፉ ንብረቶችን ለማመላለስ በአካባቢው ተሰልፎ የነበሩ ተሳቢ መኪኖች ሲኖሩ፣ በአሁኑ ሰዓት ግን ምንም አይነት እንቅስቃሴ በከተማው ውስጥ አለመኖሩን ለማወቅ ችለናል። ይህንን ቤት ለቤት የሚካሄደውን አፈሳና ሰቆቃ በአካባቢው ማህበረሰብ ላይ የማስተባበሩን ስራ እየሰራ ያለው የማነ የሚባል የወረዳው አስተዳዳሪ የሆነ ግለሰብ እንደሆነም ለማወቅ ችለናል። ከአሁን በፊት እንደሚታወቀው በአላማጣ ሸሽተው ወደ ቆቦና ሌሎች አካባቢዎች በሄዱ የአካባቢው ነዋሪ የሆኑ ሰዎች ንብረቶች ላይ የወረዳው አስተዳዳሪዎችና ህወሓት ውሳኔ በጋራ በንብረቶቹ ላይ በመወሰን ሲወርሱ እንደነበር መዘገባችን ይታወቃል። ከዚሁ ጋር በተያያዘ ከዚህ ቀደም ከህወሓት ጋር ግንኙነት አለህ በሚል መንግስት አዲስ አበባ ላይ ይዞ አስሮት የነበረ ኃይሉ ገብረ መድን የሚባል ሙዚቀኛ ግለሰብ ከወራት እስር በኋላ ተለቆ በሌላ መስመር አድርጎ ወደ አላማጣ የገባ ሲሆን በስፍራው በዜጎች ላይ እየተፈጸመ ያለውን ሁለንተናዊ ግፍና ሰቆቃ ከሚያስተባብሩት ሰዎች ውስጥ ዋነኛው መሆኑን መረጃ ከስፍራው ደርሶናል። በተለይ አላማጣ 03 እና ኪዳነ የሚባሉ አካባቢዎች ላይ በርካታ ወጣቶች እንዲታፈኑና የማይታፈኑት ላይ ደግሞ እርምጃ እንዲወሰድ ያደረገው መንግስት አስሮ የፈታው ኃይሉ ገብረመድህን የተሰኘው ግለሰብ ሲሆን ግለሰቡ ተወልዶ ያደገው አላማጣ ቢሆንም ወላጆቹ ግን የትግራይ ሰዎች መሆናቸውን ለማወቅ ችለናል። ኮረማ አካባቢ ደግሞ ላለፉት 15 ቀናት ብቻ 700 የሚሆኑ ወጣቶች ታፍነው ወደ አልታወቀ ቦታ ተወስደዋል። እንደሚታወቀው ራያ ቆቦና ዋጋ አካባቢ የህወሓት ሰዎች በነበሩበት ወቅት ያፈኗቸው ሰዎች እስካሁን ያሉበት ሁኔታ ለማንም ግልጽ አይደለም። መረጃውን ከስፍራው ያደረሱን ሰዎችም ከአፈሳው አመልጠው በአካባቢው ባሉ የገጠር የማሽላ ማሳዎች ውስጥ ተደብቀው የሚገኙ ወጣቶች መከላከያ ወዳሉበት ቦታ በፍጥነት ካልደረሰ የእነሱ ዕጣ ፈንታ መገደል ወይንም ታፍኖ ወዳልታወቀ ቦታ መወሰድ መሆኑን ነግረውናል። መከላከያ ቢመጣ ትክዱናላችሁ በሚል ስጋት አካባቢው ላይ ምንም አይነት ሰው እንዳይቀር ለማድረግ ነው ወያኔ የቻለውን አፍኖ እየወሰደ የቀረውን ደግሞ እየገደለ ያለውም ተብሏል። አድርቀ አካባቢ ደግሞ ዶንዶሮቃ ወደ ዋልድባ አካባቢ ያለው የወልቃይት መስመርና አርማደጋ ወደ ጠለምት መስመር ከፍተኛ ትኩረት ሊሰጣቸው የሚገቡ አካባቢዎች መሆናቸውን ከስፍራው ያሉ ዘጋቢዎቻችን ነግረውናል።
በአካባቢዎች የጦርነት ሁኔታዎች ባይኖሩም የሐዋዛ ጃናሞራ መስመር የቡያ ማይልሃማ ማይተክሊት አዷፋሪ ጨምሮ ወደ ዋልድባ አካባቢ ከእንሲያ ወንዝ ወደ ላይ ወደ በረማርያም ያሉ መስመሮች፣ በታች በኩል ደግሞ ማይጋባና መዘጋ የሚባሉ አካባቢዎች ከፍተኛ ትኩረት ሊደረግባቸው ይገባል ተብሏል። ማይተክሊት የሚባለው ቦታ ስምሪት የሚያደርጉበት ማዘዣ ጣቢያቸው ሲሆን መነኮሳት መስለው የህዋትን ስራ የሚሰሩ የገዳም አባቶችም ትእዛዝ የሚቀበሉት ከዚሁ ስፍራ አካባቢ መሆኑን ለማወቅ ችለናል። አላማጣን በሚመለከት ደግሞ ጥሙጋ፣ ተክለ ሃይማኖት፣ ኮረብታ፣ ጉቡ ጋራና መንዲፋራ የሚባሉ አካባቢዎች የህዋት ስምሪት መኖሩን የሰማን ሲሆን አየር ማረፊያ፣ የሙስሊም መቃብር፣ ግራ ካሶ ተራሮችን ይዞ ባሉ አካባቢዎች ግን ምንም አይነት ቶክስ እንደሌለ ከስፍራው መረጃ ደርሶናል። ዛሬ ማለዳውን ወደ ራማ አካባቢ የመድፍ ድምፅ የተሰማ ሲሆን ነገር ግን የጦርነት እንቅስቃሴ በአካባቢው የለም ተብሏል። ሌላው አዲሃሮና ሽሬ አካባቢ ባሉ ማሂ አንበሳና አዲ ኮከብ የሚባሉ አካባቢዎች ላይ ከፍተኛ የሆነ የከባድ መሳሪያ ድምፅ እንደሚሰማ ሰምተናል። ሽሬና አካባቢው በቅርቡ በወገን ኃይል ቁጥጥር ስር ሊገቡ እንደሚችልም ከስፍራው ያሉ የመረጃ ምንጮቻችን ነግረውናል። በተያያዘ በደደቢትና ጸሊሞ አካባቢ ወያኔ ከመከላከያ ጋር በነበረው ውጊያ የኩናማ ብሔር ተወላጆችን ከፊት በማሰለፍ የጥይት ማብረጃ እያደረጋቸው እንደሆነ ከአካባቢው ያሉ የመረጃ ምንጮቻችን መረጃውን አድርሰውናል። እንደሚታወቀው ኩናማዎች ከመዘጋ ወልቃይት ጀምሮ ሽራሮንና አካባቢውን ይዘው እስከ ኤሪትሪያ ድረስ ነው ሰፍረው የሚገኙት። ትግራይ ውስጥ የሚገኙትን የኩናማ ተወላጆች ነው ወያኔ ከፊት በማሰለፍ የጥይት ማብረጃ እያደረጋቸው የሚገኘው። በአጠቃላይ በአፋር አዲግራትና ራያ አካባቢዎች ከዚህ ግባ የሚባል ጦርነት የሌለ ሲሆን አድርቃይ እየተካሄደ ካለው የተዋጊዎች ስምሪት እንቅስቃሴ ውጭ ምንም አይነት ውጊያ እንደሌለ ከየአካባቢዎቹ ያሉ የመረጃ ምንጮቻችን ነግረውናል። የኢትዮጵያ ብሔራዊ ባንክ በሀገሪቱ የሚካሄዱ ህገወጥ የገንዘብ ዝውውሮችን ለመቆጣጠር በጥቆማ ለሚተባበሩ ግለሰቦች የተለየ መጠን ያለው ውርታ እንደሚከፍል አስታወቀ። የብሔራዊ ባንክ ገዥ ዶክተር ይናገር ደሴ ዛሬ አዲስ አበባ ውስጥ በሰጡት መግለጫ መንግስት ህገወጥ የገንዘብ ዝውውሮችን ለመቆጣጠር የተለያዩ እርምጃዎችን እየወሰደ መሆኑን ተናግረዋል። በሀገሪቱ እየተባባሰ ያለውን የዋጋ ንረትና የኑሮ ውድነት ለማረጋጋት በህገወጥ መንገድ የሚካሄዱ የተለያዩ የገንዘብ ዝውውሮችን ለመቆጣጠር ያስችላሉ ያላቸውን እርምጃዎች አሳውቋል። በዚህም ምክንያት በባንክ ከተፈቀደው በላይ የገንዘብ መጠን ይዘው የሚገኙ ግለሰቦችን ለጠቆሙ ከተያዘው ገንዘብ 15 በመቶ፣ የውጭ ሀገር ገንዘብ ዝውውር ለሚጠቁሙ 15 በመቶ፣ ህገወጥ ሀዋላን ለሚጠቁሙ 25 ሺህ ብር ውርታ ብሔራዊ ባንክ እንደሚከፍል ገዢው አሳውቀዋል። ከዚህ በተጨማሪ የወርቅ ኮንትሮባንድ ለሚጠቁሙ 15 በመቶ የወርቁን ዋጋ፣ የሐሰተኛ ገንዘብ ኖት ህትመትን ለሚጠቁሙ ከ20 ሺህ እስከ 200 ሺህ ብር የሚደርስ ውርታ እንደሚከፍልም ገልጿል። ይህንንም ህገወጥ ድርጊት ለመቆጣጠር ተባባሪ የሚሆኑ ሰዎች ለማበረታታት የሚሰጠውን የውርታ ክፍያ ተግባራዊ ለማድረግ የሚያስችል መመሪያ መዘጋጀቱን፣ የጠቋሚዎችን ደህንነት የተጠበቀ እንደሚሆን የብሔራዊ ባንክ ገዢው ጨምረው ገልጸዋል። ከሀገር ውስጥ ጥቁር ገበያ የውጭ ምንዛሬ በመግዛት ከውጭ ዕቃ እያስገቡ ያሉትን ለመቆጣጠር በፍራንክ ቫልቶ ከውጭ ዕቃ የሚያስመጡ ግለሰቦችን፣ ተቋማትን በውጭ ሀገር ያላቸውን የዶላር መጠን የሚያሳውቅ የባንክ ስቴትመንት ለብሔራዊ ባንክ የማቅረብ ግዴታ ጥሎባቸዋል። ባለፉት ሁለት ዓመታት በሀገሪቱ ውስጥ ያለው የውጭ ምንዛሬ ዋጋ እየጨመረ ሲሆን በአሁኑ ወቅት ያለው የምንዛሬ ዋጋ ከዚህ በፊት ከነበሩት ሁሉ ከፍተኛው መሆኑን ነጋዴዎቹ ይናገራሉ። በዚህም በይፋው የባንኮች ግብይት የዶላር የምንዛሬ ዋጋ የአንድ አሜሪካ ዶላር ዋጋ 52 ብር አካባቢ ሲሆን በጥቁር ገበያ በእጥፍ እንደሚመነዘር ነጋዴዎቹ ገልጸዋል። መንግስትም ይህንን ለመቆጣጠር ህገወጥ የተባሉትን የውጭ ምንዛሬ አዘዋዋሪዎች ላይ ቁጥጥር በማድረግ በተደጋጋሚ ተጠርጣሪዎቹን መያዙን ሲገልጽ ቆይቷል። ዶክተር ይናገር ደሴ እንዳሉት ህገወጥ የገንዘብ ዝውውሩን ለመቆጣጠር መንግስት እስካሁን በወሰዳቸው እርምጃዎች 391 ሰዎች በህገወጥ መንገድ ገንዘብ ሲያዘዋውሩና የሀዋላ ስራ ሲያከናውኑ በቁጥጥር ስር ውለው ጉዳያቸው በህግ ተይዟል። ከዚሁ ጋር በተያያዘ በህገወጥ ድርጊት ውስጥ ተባባሪ የሆኑ የባንክ ኃላፊዎችና ሰራተኞች ላይ ማጣራት በማድረግ እርምጃ እንደሚወስድም ገልጿል። ብሔራዊ ባንክ ከዚህ በፊት ማንኛውም ግለሰብ ከመቶ ሺህ ብር በላይ እንዲሁም ድርጅቶች ደግሞ 200 ሺህ ብር በላይ በእጃቸው ማስቀመጥ እንደማይችሉ ያሳወቀ ሲሆን ከተጠቀሰው በላይ ለሆኑ ግብይቶች በባንኮች በኩል እንዲጠቀሙ ማዘዙ ይታወቃል። የአውሮፓ ህብረት ፓርላማ በሰሜን ኢትዮጵያ ጦርነት ህጻናት ለጦርነት ተመልምለዋል መባሉን አጥብቄ አወግዛለሁ አለ።
ፓርላማው በኢትዮጵያ ጉዳይ ከተወያየ በኋላ ትላንት ሐሙስ መስከረም 26 2015 ዓ.ም ባወጣው የውሳኔ ሐሳብ የጦርነት ተሳታፊ በሆኑ በተወሰኑ አካላት ልጆች ለጦርነት ተመልምለዋል የሚሉ ቁጣታቸው የሚወገዝ ነው ብሏል። ፓርላማው በመግለጫው የተቀሰው ሪፖርት የትኞቹ ተዋጊ ኃይሎች ጻናትን በጦር ግንባር እንዳሰለፉ ያለው ነገር ባይኖርም የሰሜን ኢትዮጵያ ተፋላሚ ወገኖች ግን ጻናትን ነፍጥ በማስነገብ አንዳቸው ሌላቸውን ተጠያቂ ሲያደርጉ ቆይተዋል። የአውሮፓ ህብረት በኢትዮጵያ ሄይቲና ማይናማር ተዋይቶ ባወጣው የውሳኔ ሐሳብ ላይ የሰሜን ኢትዮጵያው ጦርነት በአስቸኳይ እንዲቆም ጠይቋል። የህብረቱ ፓርላማ ሰላማዊ ሰዎችን ሆነ ብሎ ኢላማ ማድረግና ህጻናትን ለውትድርና መመልመል ከጦር ወንጀልና በሰብአዊነት ላይ ከሚፈጸም ወንጀል ጋር እንደሚስተካከል አስታውሷል። ከዚህ በተጨማሪም ህብረቱ የኢትዮጵያን የእርስ በርስ ጦርነት ተከትሎ በትግራይ ካሉት ከአምስት ዓመት በታች ከሆኑት ሶስት ልጆች አንዱ የምግብ እጥረት እንደሚያጋጥመው ገልጿል። ከህጻናቱ በተጨማሪም የትግራይ ነብሰ ጥሩ ከሆኑና ከሚያጠቡ እናቶች መካከል ገሚሱ የምግብ እጥረት ተጠቂ ናቸው ብሏል። በጦርነቱ ምክንያት በክልሉ ከትምህርት የተቆራረጡ ህጻናት ቁጥርም ደግሞ 1.39 ሚሊዮን መሆኑን የአውሮፓ ህብረት ፓርላማ አስታውቋል። የህብረቱ ፓርላማ የተባበሩት መንግስታት የጸጥታው ምክር ቤት በትግራይ ላለው ችግር መፍትሄ መስጠት አለመቻሉን እጅጉን የሚያስቆጭ ነው ያለ ሲሆን የፓርላማው አባላት የተመድ የጸጥታው ምክር ቤት በትግራይ ያልተገደበ የሰብአዊ እርዳታ አቅርቦት እንዲኖር፣ ሰላማዊ ሰዎች እንዲጠበቁና የሰብአዊ መብቶች ጥሰት የሚፈጽሙ ለህግ እንዲቀርቡ ትርጉም ያለውና ወሳኝ እርምጃዎች እንዲወስድ ያሳስባሉ ብለዋል። ጥንክራችንን አጠቃለናል። የኢትዮጵያን ኢንሳይደር የተመረጡ ሀገርኛና ዓለም አቀፍ መረጃዎችና ትንታኔዎች እንዲደርሱ ቻናላችንን ሰብስክራይብ እንዲሁም ሼር ማድረጎን አይዘንጉ። ቸር ይግጠመን።